ሰላም ሰላም ዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ቶርቲያስ ኦን ዘ ፓን በፓን የተሰራ ቶርቲያስ ይዤላችሁ መጥቻለሁ አብረን እንስራው አረንጓዴ የማይቃጠል ቃሪያ ቀይ ቃሪያ የማይቃጠል ቢጫ ቃሪያ የማይቃጠል ቀይ ሽንኩርት ሞዘሬላ ቺዝ ቼዳር ቺዝ የወይራ ዘይት ኦሊቭ ኦይል cayenne pepper mtaqatlwa tinishwa qara yetefech cumin powder yetefech cumin powder arangwadi shinkurt green onion chao cilantro malat medim blal qatan timatim tekatfu yetekatefe doro ahon ingredient tachin mekalakal jemeralo ahon yellow pepper chamam katlo ወይ ፔፐር እንጨምራለን ከተሎ አረንጓዴውን እንጨምራለን አሁን ቀይ ሽንኩርት እንጨምራለን አሁን ስፓይሶቻችን መጨመር ማለት ጋርሊክ ፓውደር የሽንኩርት የደረቀ ሽንኩርት ካይን ፔፐር chili mekatro cumin pepper eh paprika mekatro cayenne na aho zeyt zeytachin chamrana aho ne zeytachin kechamarna bohana anda katro antla ከተጠቀመው በኋላ አሁን ሲላይ ቺክናችንን እንጨምራለን አሁን አንድ ቺክናችንን እንጨምራለን እንደዚህ ማገላበጥ ነው ጨዋችን ጀመረለ ወራን ብሉ ውስጥ ሲ አሁን እናዘጋጅና ይቀጥለው ስቴፕ አሳያቸዋለሁ አሁን እናረጋው ይሄንን ይጣላቀነው ዞር እናረጋና ይሄንን እንደዚህ አይነት ቤኪንግ ፓን እናመጣለን ይሄ ቤኪንግ ፓን ኦቨን ውስጥ ቤክ እናረጋለን ኦቨን ውስጥ ምን ጨምርበት ይሄ እንደዚህ መስታወት አይነት ነገር ስለሆነ እንጂ ባለበት ምንም ይሆናል ይሄ እዚህ አይነት ነው አሁን እሱን እዚህ ውስጥ እንጨምራለን ይሄን በሙሉ እዚህ ሰራነው በሙሉ እዚህ ውስጥ እንጨምራለን አሁን ይሄን እዚህ ውስጥ እንጨምራለን ከዛ በኋላ ይሄን እየጨመርነውን ይሄንን ኦቨን ውስጥ ነው የምንከተው ይሄንን ኦቨን ውስጥ ነው የምንከተው ያስ እንዴት ነው የሚያምር አሁን ይሄን ኦቨን ውስጥ ውስጥ እንከታለን ከዛ በኋላ ይሄን ቺክናችንን ኦቨን ውስጥ እንጨምረውና ለ 350 15 ደቂቃ እንጨምረዋለን 350 ፈራናይት 15 ደቂቃ እንጨምረው አሁን ቺክናችን ደረሰ ይሄው እንደምታዩት እንደዚህ ነው ታዲያ ይላሳያችሁ በስሏል እና አንዳንዴ ባይበስልም ብዙም ባይበስልም ገና ገና ኦቨን ውስጥ ለሚገባ ምንም ችግር የለውም መውጣት አለበት ብዙ ከሆነ ይደርቃል ቺክኑ ይሄው አሁን እንደምታዩት እዚህ ጋር የካስት አይረን መጥበሻ አለ ሄቪ ነው በጣም በጣም ሄቪ መጥበሻ ነው ኦቨን ውስጥ የሚገባ መጥበሻ ነው ቶፕ ነው ጠብሰንበት ውስጥ የሚገባ ነው እንደዚህ አይነት ከሌላችሁ ይሄ አንዳንዶቹ የሚገቡ አሉ ዲስ ዴይስ ሁሉም የሚገቡ ከሆነ ምንም ችግር የለውም ይሄን ሬሲፒ ለመጠቀም እና አሁን አሰራሩን አሳያችኋለሁ አሁን ቶርቲያስ እናመጣና እንደዚህ እናስቀምጥ እንጀምራለን አሁን አንድ አስቀምጠን ጥሎ ሁለት አስቀምጠን ይያለን ዙሪያውን እንደዚህ ያረጋል እንደዚህ ያረጋል እንደዚህ ያረጋል ዙሪያውን እንደዚህ እናስቀምጣለን አሁን ካስቀመጥን በኋላ የሚያስፈልገን አራውንድ 71 7 የሚሆን ቶርቲያስ ነው
አሁን እንደዚህ አርገን ካስቀመጥን በኋላ መሃል ላይ አንድራን እንደዚህ እናስቀምጣለን። አሁን ይሄን ከሰራን በኋላ ልክ እንደዚህ አሁን ያንን ፊሊንጋችንን አንተን እንሞላዋለን። አሁን ፊሊንጉን እየተላንጣ ኦቨን ውስጥ ያወጣን። አሁን ፊሊንጋችንን ከመሙላታችን በፊት ትንሽ ቺዝ እንበትንበታለን። የሞዘሬላ ቺዝ እና የቼዳር ቺዝ እንበትንበታለን። ልክ እንደዚህ አድርገን እንበትንበታለን እና ትንሽ እናስቀራለን። በሙሉ አንበትንበትም ምክንያቱም ለላይኛው ያስፈልገናል። አሁን የዶሮውን እና የእንትኑ ሚክስ እያመጣው እዚህ ላይ ማስቀመጥ ጀምራለሁ። ትኩስ ስለሆነ ነው ከነ ቃል ያነሳሁት እና መጠንቀቅ ጥሩ ነው። ይሄ ትኩስ ከሆነ ሊያቃጥል ይችላል። አሁን እንደዚህ ነው የምናደርገው። የቤተሰብ የሚሆን እራት የሚሆን በደንበኛ ሙሉ ነው። አሁን ይሄን ካደረግን በኋላ ቀደም እዚህ ጋር ትንሽ ሳስተውቃችሁ ግሪን ኦኒየን ነበረችኝ የአረንጓዴዋ እሷ ትበተናለች። እዚህ ላይ ከዛ በኋላ ቲማቲማችን ይበተና። ቲማቲም አብሮ ኩክ አሁን መጨረሻ ላይ ነው ኩክ የሚሆነው። ቅድም ስንከተው አልከተትኩትም እንዳትሳሳቱ። እዚህ ጋር ሲላንትሮ ይገባል። ሲላንትሮ ማትወዱ ሁሉ ነገር ማስተካከል ይቻላል። በኩኪንግ ዓለም ምንም እንትን የለም፣ ሁሉንም ማድረግ ይቻላል። አሁን ያኛውን የሚያስተረፍናቸውን ቺዞች በሙሉ እንጨምራለን። ይሄ እንደዚህ ሆነ። አሁን ይሄን እንትን ካልን በኋላ የመጨረሻው አንድ ቶርቲያስ እናመጣና መሀል ላይ እናደርጋለን። እንደዚህ መሀል ላይ እንድናደርግና ይሄ እንዲጠፍ ጠፍ አድርገን አድርገን ይሄ እንዲሆነ በኋላ ይሄንን ኦቨን ውስጥ እንከተዋለን ማለት ነው። እና ኦቨን ውስጥ ወስደን አሳያችኋለሁ። ያው ኦቨን ውስጥ እንጨምረዋለን 350 ለ40 ደቂቃ ፋራናይት 350 ፋራናይት ለ40 ደቂቃ። አሁን እስከ ሳህን ውስጥ ከኦቨን ውስጥ ወጣ እንዴት እንደደረቀ እንደሆነ አያችሁ። በቃ ክሪስፒ ነው። አሁን ይሄ ለመበላት ይሄንን ወደንት መገልበጥ አለብኝ። አሁን ስለማይመች ገልብጬ አሳያችኋለሁ። ይሄውላችሁ ይሄን ይመስላል። ደረቅ ነው፣ ክሪስፒ ነው፣ እንደዚህ ነው የሚፈለገው። አሁን ቆርጬ አሳያችኋለሁ እንዴት እንደሚመስል። አሁን እዚህ አርገን በዚህ ወቅት እንዲታያችሁ ያው ይሄን ይመስላል። ይሄ ነው ፕሌቱ እንግዲህ
ይሁንላችሁ እንዲታያችሁ ይሄን ይመስላል። I hope you like it. እንግዲህ ሙክሩት ስላያችሁኝ አመሰግናለሁ ስለከታተላችሁኝ ስለ ኮሜንታችሁም ስለ ሁሉም ስለ ሰብስክሪፕሽን everything በጣም ነው አመሰግነው እግዚአብሔር ይስጥልኝ። ደንቀጥ አስቀምጥከናይ ደና ቆይ።